የአገራችንን ሉዓላዊነት ተደፍሮ በገባው በሱዳን ጦር ችግሩ የበለጠ ከመወሳሰቡ በፊት መንግስት ልባት እንዲፈልግ ዓለም አቀፉ የአማራ ህብረት የተባለ ማህበር ጠየቀ። ማህበሩ ትናንት ማምሻውን በባህር ዳር ላይ በሰጠው መግለጫ እንዳመለከተው የሱዳን ጦር የአገራችንን ድንበር ተሻግሮ ረጅም ኪሎ ሜትር ዘልቆ ገብቷል። በመሆኑም ችግሮቹ ከመወሳሰባቸው በፊት መንግስት ለችግሩ ልባት መፈለግ እንዳለበት የህብረቱ ጽፈት ቤት ኃላፊ አቶ መስሐፍንት መንግስቱ በሰጡት መግለጫ ጠይቀዋል። የሀገራችን ሉዓላዊነት በመዳፈር የህዝባችን ሀብትና ንብረት ህይወትም እየነጠቀ ዘልቆ የገባውን የሱዳን ወራሪ ጦር መንግስት በሰላም ለመፍታት በውጭ ጉዳይ ቃል አቀባይ በኩል በተከታታይ በመግለጫ ቢያሳውቅ ሱዳን አሁንም ድረስ የምትሰጠው አሉታዊ ምላሽ በመሆኑ የሀገራችን ሉዓላዊነት ከዚህ የበለጠ የተወሳሰበ ችግር ውስጥ ሳይገባ አስቸኳይ ልባት ይሰጠው ዘንድ ህብረታችን በአንክሮ ይጠይቃል። ዓለም አቀፉ የአማራ ህብረት ጽፈት ቤት ኃላፊ አቶ መስሐፍንት መንግስቱ በመግለጫቸው እንደጠቀሱት ባለፈው ዓመት ከደምቢዶሎ ዩኒቨርሲቲ ታፈነው የተወሰዱ ተማሪዎችን ጉዳይም መንግስት ይፋዊ መግለጫ እንዲሰጥ ጠይቀዋል። ከቤኒሻንጉል ጉሙዝ ክልልና ከወለጋ ዞኖች አካባቢ የተፈናቀሉ ወገኖች ወደ ነበሩበት ከመሄዳቸው በፊት መንግስት አስተማማኝ ዋስትና እንዲሰጣቸው ሲል ዓለም አቀፉ የአማራ ህብረት መግለጫ አሳስቧል። መረጃውን ያደረሰን የባህር ዳሩ ኪላችን ዓለም ነው መከወንን ነው። የሶማሊያ ተቃዋሚ መሪዎች ምርጫው መራዘሙን ይፋ ላደረጉት ለፕሬዝዳንት መሐመድ አብዱላሂ መሐመድ በቅጽል ስማቸው ፎርማጆ የስልጣን ዕውቅና እንደማይሰጡ ገለጹ። የሶማሊያ መንግስት ተቃዋሚዎች እዚህ ውሳኔ ላይ ደረሱት ፎርማጆን ለመተካት ሊካሄድ የነበረውን ምርጫ ምንም ፖለቲካዊ ስምምነት ሳይኖር ስልጣናቸውን በገዛ ፈቃዳቸው በማራዘማቸው ነው። የሶማሊያ ተቃዋሚ ጥምረት ፕሬዝዳንታዊ እጩ በሶማሊያ የሽግግር ብሔራዊ መንግስት እንዲቋቋምም ጥሪ አቅርበዋል። ፕሬዝዳንት መሐመድ አብዱላሂ መሐመድ ህገ መንግስቱን እንዲያከብሩ ማሳስበዋል። የሶማሊያ ፕሬዝዳንት መሐመድ አብዱላሂ መሐመድ ትናንት ለሀገሪቱ ምክር ቤት አስቸኳይ ጉባኤ እንደነገሩት ተቀናቃኝ ፖለቲከኞች ባለመስማማታቸው ምርጫው አሁን መካሄድ አልተቻለም ብለው ነበር። በሌላ በኩል ከሶማሊያ መዲና መቃዲሾ 400 ኪሎ ሜትር ርቀት ላይ በምትገኘው ዲሻምሪብ ከተማ ለደረሰው ፍንዳታ አልሸባብ ኃላፊነትን ወስዷል። ትናንት አካባቢው ላይ በደረሰው ፍንዳታ ቢያንስ 13 የሶማሊያ ጸጥታ ኃይል አባላት መገደላቸው የሚታወስ ነው። ሶማሊያ ፕሬዝዳንታዊ ምርጫ ማካሄድ በነበረባት ወቅት ባለማካሄዷ የፖለቲካ ቀውስ ይገጥማታል የሚል ስጋት ተቀስቅሷል። የሱዳን መንግስት የቀድሞ የአማጽያንን በሚኒስትርነት ሹሙ አዲስ ካቢኔውን ይፋ እንደሚያደርግ ዛሬ አስታወቀ። የሱዳን መንግስት እዚህ ውሳኔ ላይ የደረሰው ባለፈው ጥቅምት ወር በሀገሪቱ ለ10 ዓመታት የዘለቀውን የእርስ በርስ ጦርነት ለማስቆም ያለመ የሰላም ስምምነት ካካሄደ በኋላ ነው። የሱዳንን አዲስ ካቢኔ ለመመስረት እንዲያስችላቸው የሀገሪቱ ጠቅላይ ሚኒስትር አብደል ሐምዶክ ትናንት ምሽት ካቢኔያቸውን መበተናቸው ተዘግቧል። እንደ አዣንስ ፍራንስ ፕሬስ ዘገባ ሐምዶክ አዲስ በሚመሰረቱት ካቢኔ 7 ሚኒስትሮች ከቀድሞ የአማጺ ቡድን የተመረጡ እንደሆነም ይገመታል። ሌሎች 2 ሚኒስትሮች ከወታደራዊ ኃይል በኩል የመጡ ይሆናሉ ተብሏል። ቀሪዎቹ 17 ሚኒስትሮች ደግሞ በሱዳን ፖለቲካዊ እንቅስቃሴ ቁልፍ ሚና ተጫውተዋል ከሚባሉት የነጻነትና የለውጥ ኃይሎች መካከል ይሆናል። የሱዳን የነጻነትና የለውጥ ኃይል ቡድን በጎርጎሮሳውያኑ 2019 ዓመት የሱዳንን ከሶስት አስርት ዓመታት በላይ በፍርጣማ ክርናቸው የገዙትን የቀድሞውን ፕሬዚዳንት ኦማር አልባሽርን የገረሰሰ ቡድን መሆኑ አይዘነጋም። ጠቅላይ ሚኒስትር አብደላ ሐምዶክ አዲስ ካቢኔያቸውን ዛሬ ይፋ ያደርጋሉ ተብሎ እየተጠበቀ ነው። ደቡብ አፍሪካ አስትራዜንካ ስለተባለው የኮሮና መከላከያ ክትባት ዝርዝር መረጃ እስከምታገኝ ክትባቱን ጥቅም ላይ እንደማታውል ገለጸች። ደቡብ አፍሪካ ይህንን ያስታወቀችው በብሪታንያና በስዊድን የመድኃኒት አምራች ኩባንያ የሚመረተው አስትራዜንካ የኮሮና መከላከያ ክትባት ምሁራንና ተመራማሪዎች ክትባቱ እንዴት ጥቅም ላይ መዋል እንዳለበት ገና ምክክር ላይ በመሆናቸው ነው ስትል ምክንያቷን ሰጥታለች። ደቡብ አፍሪካ ስለዚህ የኮሮና መከላከያ ክትባት ምሁራኑ አጠቃቀሙ ላይ ተማክረው ውሳኔ እስኪጨርሱ ድረስ እንደምትጠብቅም ነው ያሳወቀችው። ከዚህ ቀደም ሲል አስትራዜንካ የኮሮና ክትባት አምራች ኩባንያ የመከላከያው ክትባት አይነት በደቡብ አፍሪካ ለታየው የኮሮና ተዋሲ አይነት ጠንካራ የሆነ ፍቱንነት እንደሌለው አሳውቆ ነበርም ተብሏል።
የሙስና ክስ ከተመሰረተባቸው ከ9 ወራት በኋላ ዛሬ የ71 ዓመቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ችሎት ፊት ቀረቡ። ኔታንያሁ ከሙስና ቅሌት ክስ ሌላ የማጭበርበርና የክህደት ክስም ተመስርቶባቸዋል ተብሏል። ጠቅላይ ሚኒስትሩ ለተከሰሱባቸው ወንጀሎች ሁሉ በግልጽ ይቅርታ የመጠየቅ ጉዳይ አስቀኝ ሲሉ መልሳቸውን የፈረንሳይ የዜና አገልግሎት አጃንስ ፍራንስ ፕሬስ ዘግቧል። ይሁንና ፍርድ ቤቱ ያቀረበባቸውን የማጭበርበር የክህደት እንዲሁም የሙስና ክሶች ሁሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐሰት ሲሉ አጣጥለዋል። በፈጠራ እኔ ላይ የተጣለው ክስ በፖሊስና በአቃቤ ሕግ የተቀነባበረ ነው ሲሉ ወቀሳን ሰንዝረዋል። የጠቅላይ ሚኒስትሩ ተቃዋሚዎች በበኩላቸው ቤንያሚን ኔታንያሁ ይታሰሩ ሲሉ ዛሬ ጠቅላይ ሚኒስትሩ በቀረቡበት ፍርድ ቤት ፊት ለፊት የተቃውሞ ሰልፍ አካሂደዋል። በጀርመን ባለፉት 10 ዓመታት ያልታየ የተባለ የክረምት ወራት በተለይ በሰሜናዊ ጀርመን የባቡርና የተሽከርካሪን እንቅስቃሴን ገታ። በሰሜናዊ ጀርመንና መካከለኛ ጀርመን በሚገኙ በተለያዩ ግዛቶች የሚጥለው የጥጥ ንድፍ የመሰለውን በረዶ ለመጥረግ የመንግስት ትራንስፖርት ጉዳይ ሰራተኞች ከፍተኛ ርብርብ እያደረጉን ነው። ከበረዶው ሌላ ጎዳናዎች እጅግ አንሸራታች በመሆናቸው ብሎም የባቡር ሀዲዶች በበረዶ ክምር በመሞላታቸው እና ከፍተኛ ንፋስ በመኖሩ የመንገድ መጥረጉን ስራ እጅግ እንዳከበደው ተነግሯል። የራዲዮ ጣቢያችን የሚገኝበት ቦን ከተማ እጅግም በረዶ አይታይም። ዩናይትድ ስቴትስ በተባበሩት መንግስታት የሰብአዊ መብቶች ምክር ቤት ወደ ነበራት የታዛቢነት ቦታዋ እንደምትመለስ አስታወቀች። በቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን አሜሪካ በጎርጎሮሳውያኑ 2018 ሐምሌ ወር ላይ ከመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት የታዛቢነት ቦታዋን ለቃ መውጣቷ የሚታወስ ነው። ትራምፕ የመንግስታቱን የሰብአዊ መብቶች ጥበቃ ምክር ቤትን ከሌሎች ጉዳዮች በተጨማሪ እስራኤልን በተደጋጋሚ በመተቸቱ ምክንያት አድሏዊ አድርገው ቆጥረውት ነበር። ከዚህ በተጨማሪ አሜሪካ በዘረኝነት ውንጀላ ምክንያቶች በምክር ቤቱ ኢላማ ስር ወድቃ ነበረ። ዩናይትድ ስቴትስ አሁን ወደ ተባበሩት መንግስታት የሰብአዊ መብቶች ምክር ቤት ታዛቢነት ቦታ መመለስ ትራምፕ ከዓለም አቀፍ ግዴታዎች ለመላቀቅ ያሳለፉት ውሳኔን በመቀልበስ በአዲሱ አሜሪካ አስተዳደር በጆ ባይደን የተወሰደ ተጨማሪ እርምጃ መሆኑ ተዘግቧል። ይህ ዶች ቨለ ነው። ከዶቸ ቨለ የምሽቱን የዓለም ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። ድንበር በጣሰው በሱዳን ጦር ችግሩ የበለጠ ከመወሳሰቡ በፊት መንግስት እልባት እንዲፈልግ ዓለም አቀፉ የአማራ ህብረት የተባለ ማህበር ጠየቀ። ባለፈው ዓመት ከደምቢዶሎ ዩኒቨርሲቲ ታፍነው የተወሰዱ ተማሪዎችን ጉዳይም መንግስት ይፋዊ መግለጫ እንዲሰጥ ጠይቋል። የሶማሊያ ተቃዋሚ መሪዎች ምርጫው መራዘሙን ይፋ ላደረጉት ለፕሬዝዳንት መሐመድ አብዱላሂ መሐመድ የስልጣን እውቅናን እንደማይሰጡ ገለጹ። ተቃዋሚዎች በሶማሊያ የሽግግር ብሔራዊ መንግስት እንዲቋቋምም ጥሪ አቅርበዋል። ዩናይትድ ስቴትስ በተባበሩት መንግስታት የሰብአዊ መብቶች ምክር ቤት ወደ ነበራት የታዛቢነት ቦታዋ እንደምትመለስ አስታወቀች። ዜናው አበቃ። ስልጣን ከተቆጣጠረ ወዲህ ግን አጠራጣሪው ምርጫም ቀረም። ዚያድ ባሬ በ1991 ከስልጣን ከተወገዱ በኋላ ደግሞ እስከ 2009 በነበረው 28 ዓመታት ሶማሊያ የተመረጠ አይደለም፣ አንድነቷን የሚያስከብር ጠንካራ መሪም አልነበራትም። በ2017 በተደረገው ተዘዋዋሪ ምርጫ መሐመድ አብዱላሂ መሐመድ ፎርማጆ በቅጽላቸው ስልጣን ከያዙ ወዲህ የሞቃዲሾ ፖለቲከኞች፣ የኒውዮርክ፣ ብራስልስ፣ አዲስ አበባ ዲፕሎማቶችም ቃል ተስፋ ሶማሊያ ዘንድሮ አንድ ሰው አንድ ድምፅ በሚለው ስርዓት የሚመረጥ መሪ ይኖራታል የሚል ነበረ። ዛሬ ሶማሊያ በህዝቧ የተመረጠ ፕሬዚደንት አይደለም፣ ፕሬዚደንትም ጨርሶ የላትም። አሸባብም ዜጋዋን እያሰለሰ ይገድል ያሸብርባታል። የአፍሪቃ ህብረት ጦር ይተረማመስባታል። ኬንያም ቁልቁል የሚነዳት ቁስሏን ትጓጉጥባታለች።
ሶማሊያ የክሽፈት አብነት ላፍታ እንዴት ለምንንበል? የአሸባብ ጥቃት፣ የጦር አበጋዞች ስጋት፣ የመራጩ ህዝብ ንቃት፣ የጎሳ መሪዎች ክፍፍልና የምርጫ ማስፈጸሚያ ገንዘብ እጥረት ሰበብ ምክንያት ሆነው የሶማሊያ መሪዎች ምርጫ በተዘዋዋሪ እንዲሆን በ2009 ተወሰነ። በውሳኔው መሰረት የጎሳ መሪዎች 51 ተወካዮችን ይሰይማሉ። የጎሳ መሪዎቹ ተወካዮች አብዛኛውን ጎሳ ያሰባጠረ የምክር ቤት አባላትን ይመርጣሉ። የምክር ቤቱ አባላት ለአራት ዓመት ስልጣን የሚይዝ የሀገሪቱን ፕሬዝደንት ይመርጣሉ። በዚህ ስልት ሼህ ሸሪፍ ሼህ አህመድና ሐሰን ሼህ ማህሙድ ተመርጠው ለአራት ዓመታት ሀገሪቱን መርተዋል። በ2017 መሐመድ አብዱላሂ መሐመድ የተመረጡትም በዚሁ ስልትና ውሳኔ መሰረት ነበር። የመሐመድ አብዱላሂ መሐመድ ዘመነ ስልጣን ዛሬ ከመብቃቱ በፊት ሀገሪቱ አንድ ሰው አንድ ድምጽ የሚባለውን የቀጥታ ምርጫ ስርዓትን ገቢር እንደምታደርግ ፖለቲከኞቿ ቃል ገብተው ነበር። የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ የአፍሪካ ህብረትም የሶማሊያ ፖለቲከኞች ቃልን ድርጊት ለማድረግ በገንዘብ በዲፕሎማሲና ጸጥታን በማስከበር እንደሚተባበሩ በተደጋጋሚ አስታውቀው ነበር። ሁሉም ግን ዛሬ ያው በነበር የሚዘከር ታሪክ ብቻ ሆኗል። ጋዜጠኛ መሐመድ ዑመር ሁሴን እንደሚለው ፕሬዚደንት መሐመድ የዘንድሮው ተዘዋዋሪ ምርጫ ተራዝሞ ሀገሪቱ አንድ ሰው አንድ ድምጽ ለሚባለው ስርዓት እንድትዘጋጅ ፈልገው ነበር። ፕሬዚደንቱ ከፌደራል ክፍለ ግዛቶች ገዢዎች ጋር ሰሞኑን ባደረጉት ውይይትም ይህንኑ ሐሳብ አንስተው ነበር። ፕሬዚደንቱና የፌዴራል ክፍለ ግዛቶቹ መሪዎች በተደጋጋሚ ሲወያዩ ነበር። በውይይቱ ከተነሱት ነጥቦች አንዱና ዋናው ፕሬዚደንቱ የያዙትን ስልጣን እንዲራዘምላቸው መጠይቃቸው ነበር። ፕሬዚደንቱ በመሰረቱ ዘመነ ስልጣናቸው እንዲራዘም የጠየቁት አንድ ሰው አንድ ድምጽ ለሚለው ምርጫ ለመዘጋጀት ብለው ነበር። የተቀበላቸው ስላልነበረ ውይይቱ ተቋረጠ። ፕሬዚደንቱ ድፍን አራት ዓመት ሳይዘጋጁበት ወይም ችላ ብለውት ዘመነ ስልጣናቸው ሲያልቅ አሁን የቀጥታ ምርጫ ጉዳይን ማንሳታቸው በርግጥ ስልጣናቸውን ለማራዘም ማማኛ ከመፈለግ በስተቀር ሌላ ሊባል አይችልም። ለተቀናቃኞቻቸው ደግሞ አንድ የምክር ቤት እንደራሴ ባለፈው ቅዳሜ እንዳሉት ግልጽ ማጭበርበር ነው። ምርጫው እንዳይደረግ ዋናውን ቅፋት ፕሬዝደንቱ ራሳቸው ናቸው። ለችግሮቹ ሁሉ ተጠያቂው የፌዴራል መንግስቱ ፕሬዝደንት መሆኑ ምንም ጥያቄ የለውም። ምክንያቱም ምርጫውን ማጭበርበር ፈልገዋልና። የተቃዋሚዎቻቸው ውግዘት፣ የፌዴራል ክፍለ ግዛቶች መሪዎች ቅሬታ፣ የምክር ቤት አባላት ጥርጣሬም ሲበዛባቸው ፕሬዝደንቱ ከአራት ዓመት በፊት የተመረጡበት የውክልና ምርጫ እንዲደረግ ፈቀዱ። ይሁንና በምርጫው ሂደት በተለይም የጎሳ ተወካዮችን ብዛት ለመወሰን ፕሬዚደንቱ ከክፍለ ግዛት አገረ ገዢዎች ጋር መነጋገር ግድ ነበረባቸው። ፕሬዚደንቱ ከሚደራደሯቸው የክፍለ ግዛት አገረ ገዢዎች ከሁለቱ ጋር የነበራቸው የቆየ የስልጣን ሽኩቻ ያቋረው ቂም ቁርሾ ደግሞ በድርድሩ ሂደት አደባባይ ወጣ። የጁባላንድ ከፊል ራስ ገዝ አገረ ገዢ አህመድ መሐመድ ኢስላን መዶቤ በቅጽል ስማቸው በ2018 ከፕሬዚደንት መሐመድ ጋር ከተጋጩ ወዲህ የናይሮቢ መሪዎችን ሙጠኝ እንዳሉ ነው። ኬንያ ድንበር እየተሻገሩ የሚያጠቋትን አሸባሪዎች ለመውጋት በሚል ሰበብ 4000 ጦሯን ሶማሊያ ግዛት በተለይም አህመድ መዶቤ በሚገዙት ጁባላንድ አስፍራ ከተደላደለች በኋላ ሶማሊያ ወስዳብኛለች የምትለውን ግዛት ለመቆጣጠር የሞቃዲሾን መፍረክረክ በአይነ ቁራኛ ትጠብቃለች። መዶቤንም በአዲስ አበቦች ቋንቋ በእጇ አስገብታለች።
ፑንትላንድ የተባለችውን ክፍለ ግዛት እንደ ነጻ ሀገር መግዛት የሚፈልጉት አገረ ገዢ ሰይድ አብደላ መሐመድ የሞቃዲሾች ወዳጅ ባይባሉም የመዶቤ ግን ተቀናቃኝ ነበሩ። ፕሬዚደንት መሐመድ አብዱላሂ መሐመድ ከኢትዮጵያና ከኤርትራ መሪዎች ጋር ፍቅራቸው ጠንቶ ከአዲስ አበባ ጎንደር አስመራ ሲመላለሱ ናይሮቢዎች ሁለቱን የቀድሞ ባላንጦች ሌሎችንም አስማምተው በሞቃዲሾ መሪ ላይ አሳምጸው ጠበቋቸው። ሶስቱም የዳሮድ ጎሳ አባል ናቸው። ሶስቱም የጦር አበጋዞችን ያወግዛሉ። ሶስቱም የአክራሪ አሸባሪዎች ጠላቶች ናቸው። ስልጣንና ጥቅም ሲሆን ግን አህመድ መዶቤና ሰይድ አብደላህ ከፕሬዚደንት መሐመድ ይልቅ ለኡሁሩ ኬንያታ አድረው የናይሮቢ ኪስማዩ ጋሮው የሶስትዮሽ የጋራ ግንባር መሰረቱ። አህመድ መዶቤ and the president ፈርማጆ are in the same clan called ዳሮት። አህመድ መዶቤ ፕሬዝዳንት ፎርማጆና የፑንትላንዱ መሪ ሶስቱም የአንድ ጎሳ አባላት ናቸው። ሶስቱም ዳሮድ ናቸው። የኬንያ ጦር ጁባላንድ ከሰፈረ ጊዜ ጀምሮ መዶቤ ከኬንያኖች ጋር ጥብቅ ግንኙነት መፍጠራቸውን ፕሬዝዳንቱ ይጠረጥሩ ነበር። ፕሬዝዳንቱ መዶቤን የሚቀናቀኑትን የኪስማዩ ወይም የጁባላንድ ዋና ከተማ ፖለቲከኞችን ይደግፉ ነበር። ኋላ ግን የኬንያው ኡሁሩ ኬንያታ የጁባላንድንም የፑንትላንድንም ተቀናቃኞች አስማሙና የፎርማጆ አንድ ጠላት ሆኑ። ፕሬዚደንት መሐመድ ቀጥታ ምርጫ ለማድረግ እንዘጋጅ በሚል ሰበብ ዘመነ ስልጣናቸውን ለማራዘም ያደረጉት ሙከራ ከከሸፈ በኋላ የሶማሊያ የፌደራልና የክፍለ ግዛት መሪዎች በምርጫ ጉዳይ ብቻ ሶስቴ ተወያይተዋል። ሶስቴም አልተስማሙም። ለአራተኛ ጊዜ ለመነጋገር በቀጠሮ እንደተለያዩ ግን ጋዜጠኛ መሐመድ ዑመር ሁሴን እንደሚለው የጁባላንዱ አገረ ገዢ አህመድ መዶቤ ማንዴራ ወደ ተባለችው አካባቢ ጦራቸውን አዘመቱ። ከማንዴራ በአጭር ርቀት ላይ በምትገኘው ቡል ሐዋ ውስጥ የፌዴራሉ መንግስት ጦር ሰፍሯል። ሁለቱም አካባቢዎች ኬንያ ከሶማሊያ ቀምታ ከግማደ ግዛቷ ለመቀየጥ የምትፈልገው ግዛት አካል ነው። የሶማሊያ የፌደራልና የክፍለ ግዛት መሪዎች ስለ ምርጫ ለመነጋገር ለአራተኛ ጊዜ ያደረጉት ስብሰባም የሞቃዲሾና የኪስማዩ ገዢዎች በሁለቱ አካባቢዎች በሰፈሩት ወታደሮች ምክንያት ሲነታረኩ ቆይቶ ያለ ውጤት ተበተነ። አርብ ጁባላንድ ስቴት ሃፍ ዲፕሎይድ የጁባላንድ ግዛት ጦሩን ኬንያ ድንበር አጠገብ ማንዴራ ውስጥ አስፍሯል። የሶማሊያ መንግስትም ጦሩን ቡልሃዋ ውስጥ አስፍሯል። ስለ ምርጫው ለመነጋገር በተደረገው ስብሰባ ላይ ፕሬዚደንቱ ቡልሃዋ የሰፈረውን ጦር ወደ ሞቃዲሾ እንዲስቡ እነ መዶቤ ጠየቋቸው። ፕሬዚደንቱ ግን ቡልሃዋ የሶማሊያ አካል በመሆኑ እዚያ የሰፈረው ጦር አይነሳም አሉ። አህመድ መዶቤ ፕሬዚደንቱን በመቃወማቸው ስብሰባው ከሸፈ። ለዛሬ ተይዞ የነበረው ፕሬዚደንታዊ ምርጫም ቀረ። ፕሬዚደንት መሐመድ አብዱላሂ መሐመድ ለምርጫው መሰረዝ ከሀገር ውስጥ ተቃዋሚዎቻቸው አልፈው በስም ባይጠቅሷትም ኬንያን ተጠያቂ አድርገዋል። ዱሰመረብ የተደረገው አራተኛው ዙር የምርጫ ጉዳይ ውይይት ፍሬ ያፈራል ብዬ ጠብቄ ነበር። እንዳልመታደል ሆኖ አልተሳካም። ውይይቱ የከሸፈበት ምክንያት ታውቁታላችሁ። ማስተውቀያ ሚኒስትሩም ትናንት ተናግረውታል። አሁን የምነግራችሁ በብሔራዊ ምርጫችንም ሆነ በአጠቃላይ በሶማሊያ የውስጥ ጉዳይ የውጭ ኃይላት ጣልቃ ገብነት አለ። የሶማሊያና የኬንያ ውዝግብ ተካሯል። ባለፈው ወር ጅቡቲ ላይ የተሰበሰቡት የምስራቅ አፍሪቃ የልማት በይነ መንግስታት ኢጋድ በእንግሊዝኛ ምህጻሩ አባል ሀገራት መሪዎች ሁለቱን ሀገራት ለማስታረቅ ሞክረው ነበረ። ይሁንና መሪዎቹም እግረ መንገዳቸውን የገቡበት ሽምግልና ጠቡን ማለዘብ አልቻለም። ወትሮም የጅቡቲው መሪ በመገለል ስሜት እየቆዘሙ፣ የሱዳኑም ከኢትዮጵያ አቻቸው ጋር እየተጓሸሙ ከካሜራ ታይታ ባለፍ የሞቃዲሾና የናይሮቢ ጠበኞችን የሚያስታርቁበት መሰረት አቅም
ሞራልም ሊኖራቸው አይችልም ነበር። ናይሮቢና ሞቃዲሾ አምባሳደሮቻቸውን ወደ የሀገሮቻቸው ጠርተዋል። ለኬንያ በየወሩ በቢሊዮን የሚቆጠር ዶላር የሚያስገባው የኬንያ ጫት ሚራ ወደ ሶማሊያ ይገባም። የሶማሊያ ፖለቲከኞች ለስልጣን የሞቃዲሾ ናይሮቢ መሪዎች ለግዛት ሲሻኮቱ አሸባብ ሁለቱንም ሀገራት እያደባ ያሸብራል። ባንድ ቀን ባንድ ጥቃት 12 የስለላ ባለሙያዎች መገደላቸው የሶማሊያ ፖለቲከኞችን በጋራ የሚያቆም ታላቅ ሀዘን የአፍሪቃ ጎረቤቶቻቸውን ለእርዳታ የሚያሽቀዳድም በሆነ ነበረ። ስልጣን ለመያዝና የያዙትን ስልጣን ላለመልቀቅ የሚራኮቱት የሶማሊያ ፖለቲከኞች ግን የሰላዮቻቸውን መገደል ከቆብ የቆጠሩት አይመስሉም። ከሺ በላይ ጦር ሶማሊያ ውስጥ ያሰፈረው የአፍሪቃ ህብረትም የምስራቅ አፍሪቃዊቱ መስራች አባል ሀገሩ ፖለቲከኞች ሲጠላለፉ፣ በጎረቤቶቻቸው ግራ ቀኝ ሲላኩ፣ በምርጫ ሲወዛገቡም በቅርብ ርቀት እያንኮራፋ ነው። ምናልባት የዋሽንግተን ለንደኖች ትዕዛዝ ከእንቅልፉ ይቀሰቅሰው ይሆን? ነጋሽ መሐመድ ነኝ። ቸር ያሰማን። አጭር ዘገባ ልኮልናል። የመተከል ዞን የጸጥታ ችግርን ለመቅረፍ ወደ ስራ የገባው የተቀናጀ ግብረ ኃይል ወደ ጫካ ሸሽቶ የነበሩ 34,000 የሚደርሱ የጉሙዝ ማህበረሰብን ወደ ቀያቸው መመለሱን ከዞኑ ኮሚኒኬሽን መምሪያ ያገኘነው መረጃ ያመለክታል። በ151 ቀበሌዎችም የመንግስት መዋቅር በአዲስ መልክ መደራጀታቸውም ተገልጸዋል። በአካባቢው ዘላቂ ሰላምን ለማስፈን ያለመ የወረዳ ዞንና የክልል የስራ ኃላፊዎችን ያሳተፈ ጉባኤም በአሶሳ ከተማ እየተከናወነ ይገኛል። በተደጋጋሚ የሚከሰተውን የጸጥታ ችግርን በዘላቂነት በመፍታት የዜጎች ደህንነት ትኩረት እንዲሰጠው ማድረግ የጉባኤው ዓላማ መሆኑን የቤንሻንጉል ጉሙዝ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢሳቅ አብዱልቃድር ለዲደብሊው ተናግረዋል። በዞኑ የተፈጠረውን የጸጥታ ችግር አመራሩ ኃላፊነቱን በአግባቡ ባለመወጣቱ የተፈጠረ መሆኑን ያብራሩ ሲሆን፣ በጉባኤው ላይ ኃላፊነታቸውን የማይወጡ አመራሮችን የማጥራት ስራም ይከናወናል ብለዋል። ከዚህ ቀደምም ከክልል እስከ ፌዴራል ደረጃ ያሉ አመራሮች ላይ እርምጃ መወሰዱንና ሁሉንም ዜጎች በእኩልነት የማያገለግል አመራር ተጣርቶ እርምጃ እንደሚወሰድበትም አክለዋል። አሁን ያለው አመራር ምን ያክል ከህዝብ ጋር እየሰራ ነው? በህዝብ ዘንድ ምን ያክል ተቀባይነት አለው? ህዝብን በአግባቡ ያዳመጠ ለህዝቡ ተገቢ አገልግሎት እየሰጠ ነው ወይ የሚለው ነገር ደግሞ አንዱ ቁልፍ ስራ ነው። በተለይ ደግሞ እንደ ክልላችን ሁኔታ በርካታ ብሔር ብሔረሰቦች በጋራ የሚኖሩበት ክልል ነው። ስለዚህ አመራሩ ይህን መምሰል አለበት። ህብረ ብሔራዊነትን በአግባቡ ማስተናገድ አለበት። ሁሉም እዚህ አካባቢ ያለው ህዝብ የኔ ህዝብ ነው ብሎ በዛው ልክ አገልግሎትም ቢሆን ሌላ ህዝብን ተጠቃሚ ከማድረግ አንጻር በእኩል አይን አይቶ ከማስተናገድ አንጻር ምናልባት የሚቸገሩ አመራሮች ካሉም በዚህ በምናደርገው የኮንፈረንስ ስራችን ላይ የማጥራት ስራም ጭምር ይሰራል እና ጠቅላይ በዚህ በአጋጣሚ ችግር ያለበት የቀረው አመራር ካለም የማጥራት ስራ የሚሰራበት እና ትክክለኛ ህዝብን የሚመስል ለህዝብን ተገቢ አገልግሎት የሚሰጥ የህዝብን ደህንነት የሚጠብቅ አመራር ከዚህ ኮንፈረንስ በኋላ ይፈጠራል ብለን ነው ትኩረት ሰጥተን እየሰራን ያለን። በጉባኤው ላይ የተገኙት በብልጽግና ፓርቲ የዲሞክራሲ ስርዓት ግንባታ ዘርፍ ኃላፊ አቶ ተስፋዬ በልጅጌ በዞኑ የህብረተሰቡን አብሮነትና አንድነት ጋር የሚቃረኑ አስተሳሰቦች ወደ ህብረተሰቡ መውረዳቸውንና ለውጡ እንዲደናቀፍ ተደርጓል ማለታቸውን ከአይቢሲ ያገኘነው መረጃ ያመለክታል። የመተከል ዞንን ሰላም ለመጠበቅ ከሁሉም የህብረተሰብ ክፍል የተውጣጡ ሚሊሻዎች ተመልምሎ በጸጥታ ማስከበር ስራ እንደሚሰማሩ የመተከል ዞንን የጸጥታ ማስከበር ስራ በበላይነት የሚመሩት ሌተናል ጀነራል አስራት ደኔሮ ከዚህ ቀደም ለዲደብሊው ተናግሮ ነበር። ከአስተማማኝ ሰላም እንዲሰፍን የአካባቢውን ህዝብ የሚመስል ሚሊሻ አደረጃጀት መፈጠሩንና ወደ 10,000 የሚደርሱ የሚሊሻ አባላትም የመጀመሪያውን ዙር ስልጠና እንደሚወስዱ የዞኑ ኮሚኒኬሽን መምሪያ በማህበራዊ ትስስር ገጹ አመልክቷል። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ። የኢትዮጵያ ብሔራዊ ምርጫ ቦርድ ክልሎች የጠየኳቸውን ጽፈት ቤቶች ባለማሟላታቸው ስራዬ ላይ እንቅፋት እየፈጠሩብኝ ነው አለ። የቦርዱ ሊቀመንበር ወይዘሪት ብርቱካን ሚደቅሳ ዛሬ ከቀትር በኋላ አዲስ አበባ ላይ በሰጡት መግለጫ ለምርጫ አስፈጻሚዎች የሚሆኑ ጽፈት ቤቶች ባላሟሉ ክልሎች ከየካቲት 8 እስከ 21 2013 ዓ.ም የእጩዎች ምዝገባ አይካሄድባቸውም ብለዋል። መግለጫውን የተከታተለው ዮሐንስ ገብረ እግዚአብሔር ከአዲስ አበባ ዘገባ አለው። በከፊል ወይም ሙሉ በሙሉ የምርጫ ክልልና የዞን ቢሮዎች ያላቀረቡ ተብለው ስሞታ ከቀረበባቸው ክልሎች
አፋር፣ አምሃራ፣ ሲዳማ፣ ደቡብና ሶማሌ ክልሎች ናቸው። እነዚህ ክልሎች በሶስት ቀናት ጊዜ ውስጥ ጽፈት ቤት አዘጋጅተው ለቦርዱ እንዲያስረክቡም ወይዘሪት ብርቱካን ጠንከር ያለ ማሳሰቢያ ሰጥቷል። ከዚህ ቀደም ሁለቴ ማሳሰቢያ ተሰጥቶ ምላሽ አለመስጠታቸውን በማስታወስ አያይዘውም ይሄ ለኛ በትብብር ብቻ የሚደረግ ነገር አይደለም፣ ትብብር በደንብ ያስፈልጋል። በርግጥ ግን ይሄ አገራዊ ግዴታ ነው። ህጉም ደግሞ አይደለም የመንግስት መስሪያ ቤቶች ቀርተው ሌሎችም ሊጠየቁ እንደሚችሉ የምርጫ አፈጻጸምን በተመለከተ ምርጫ ቦርዱ ትብብር ያስፈልገኛል፣ ይሄ ትልቅ ፕሮጀክት ስለሆነ በዚህ መልኩ ተባበር የሚባልን አካል በሙሉ ያንን የትብብር ግዴታ እንዲወጣ መጠየቅ ይችላል። ስለዚህ ባስቀ አሁን በጣም ደገና ብዙ ዴድላይን ይሰጣናል። ቀደም እንዳልኩት የመጀመሪያው እነዚህ ነገሮች ማዘጋጀት የነበረባቸው የቀን የነበረው ጥር 10 ነው። ከዛም በኋላ ሌላም ቀን ተቀሰናል። እነዚህ ያላሟሉ ክልሎች እንግዲህ በእነዛም ጊዜዎች ነው ያልተጠቀሙት። አሁን ግን በሚቀጥሉት 3 ቀናት ሁሉም ማለት ነው ቢሮቻቸውን አዘጋጅተው አደራጅተው ከነሙሉ መረጃው በፍጥነት ለጽፈት ቤታችን ማስተላለፍ አለባቸው። በእነዚህ በተጠቀሱ ክልሎች ከየካቲት 8 እስከ 12 2013 ዓ.ም የሚካሄደውን የእጩዎች ምዝገባ እንደማይካሄድና ተባባሪ ባልሆኑ ክልሎች ላይ ተጠያቂነት እንደሚያስከትል ወይዘሪት ብርቱካን አሳስቧል። በአብንና በኦሮሚያ ብልጽግና መካከል በሰላማዊ ሰልፎች ላይ በተላለፉ መልእክቶች ላይ ተንተርሶ ስለተነሳው አታካሮ ተጠይቀውም ተከታይን ብለዋል። ሁሉም በፈረሙበት የቃል ኪዳን ሰነድ መገዛት አለባቸው፣ ሌሎችን ፓርቲዎች ማክበር አለባቸው፣ እንደ ህጋዊ ፓርቲዎች ማስተናገድ ትሪት ማድረግ አለባቸው። ከዛ አልፎ በጠላትነት እንዋጋቸዋለን የሚባል ነገር በምርጫ ሂደት ውስጥ ተቀባይነት የለውም። ይሄ ለማንም ሰው ግልጽ መሆን ያለበት ጉዳይ ነው። በተለይም ገና ወደ ምርጫ ሂደት በመንገባበት ጊዜ እንዲህ አይነት ድምጾች መሰማታቸው ያ ደግሞ ከገዢው ፓርቲ መምጣቱ በአስከፊ ሁኔታ ሂደቱን ላይ ተጽዕኖ ያሳድራል ብለን ነው የምናምነው። ስለዚህ በተስፋ የምናደርገው እነሱም ሆኑ ሌሎችም ፓርቲዎች ከዚህ በኋላ ብዙ የፖለቲካ እንቅስቃሴዎች ያደርጋሉ፣ ክርክሮች ያደርጋሉ፣ ግን የሌላውን ፓርቲ መብት አክብረው የሌላውን ፓርቲ የማስደንገጥ የማስፈራራት ሁኔታ ሳይፈጠር ሌሎችም ደግሞ ወደ ግጭት ወይም ደግሞ ወደ ጥላቻ ከሚመሩ ንግግሮች ተቆጥበው በትክክል ለምርጫ በሚመጥን ሁኔታ ብቻ ሀሳባቸውን ይገልጻሉ፣ ክርክራቸውን ያደርጋሉ፣ ፉክክራቸውን ያደርጋሉ ብለን ነው የምንጠብቀው። በእኛ በኩል ግን ከዚህ በኋላ ፓርቲዎቹ የሚያደርጓቸውን ንግግሮች፣ የሚያወጧቸውን መግለጫዎች በቅርበት እንከታተላለን፣ ሞኒተር እናደርጋለን። የሚዲያ ሞኒተር ተቋምም ዩኒትም አቋቁመናል። በተለይ በምርጫ ሂደት ውስጥ እያለን እነዚህ ነገሮች በጣም ከፍተኛ የሆነ መጥፎ ውጤት ሊኖራቸው ስለሚችል አክቲቭሊ እንከታተላለን። ተመሳሳይ ጥፋትም ተደርጎ በሚገኝበት ጊዜ አስተዳደራዊ እርምጃ እንወስዳለን። የፓርቲዎችም እጩዎች የሚሰረዙበትም ሁኔታ ሊኖር ይችላል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። ኢትዮጵያ በመጪው ሐምሌ የታላቁ ህዳሴ ግድብ የውሃ ሙሌትን በተናጠል ውሳኔዋ የምትሞላ ከሆነ የሀገሯ ብሔራዊ ደህንነት ቀጥተኛ ስጋት አድርጋ እንደምትወስደው ሱዳን አስታወቀች። የሀገሪቱ የመስኖና ውሃ ሀብት ሚኒስትሩ እንዳሉት ሱዳን የግድቡ የሶስትዮሽ ድርድር ላይ አሜሪካ፣ የአውሮፓ ህብረት፣ የተባበሩት መንግስታትና የአፍሪካ ህብረት የማደራደር ሚና እንዲኖራቸው አቋም ይዛለች። የኢትዮጵያ መንግስት በበኩሉ ሁሌም እንደሚለው የታችኛው ተፋሰሱ ሀገራትን ጥቅም ሳይጎዳ የኢትዮጵያውያንን ተጠቃሚነት ለማሳደግ የሚሰራው ግድብ ላይ ሁለቱ ሀገራት ስምምነት ላይ መድረስ ፍላጎት እንደሌላቸው እየታየ መሆኑን አስታውቋል። ከአዲስ አበባ ሰለሞን ሙጬ ዝርዝሩን ልኳል።
በታላቁ የኢትዮጵያ ህዳሴ ግድብ ላይ ሲደረገ ቆየው የኢትዮጵያ ሱዳንና ግብጽ የሶስትዮሽ ድርድር እስካሁን የተጨበጠ ስምምነት ላይ የተደረሰበት መሆን አልቻለም። የግብጽ አቋም ከጅምሩ የታወቀና የኢትዮጵያን ጥቅም ግምት ውስጥ ሊያስገባ ያልቻለ ሲሆን የሱዳን ሄድ መለስ አቋም ግን የሁለቱን ሀገሮች ዘላቂ ግንኙነት የሚያሻክር ወደ መሆን እየተሸጋገረ ይገኛል። ሱዳን በመስኖና ውሃ ሀብት ሚኒስትሯ ያሲር አባስ በኩል ከሰሞኑ ባስራጨችው አቋም ኢትዮጵያ መጪው ሐምሌ ላይ በተና ጠል የግድቡን ውሃ የመሙላት ርምጃ የምትወስድ ከሆነ ተግባሩ የሱዳን ብሔራዊ ደህንነት ቀጥተኛ ስጋት ነው የሚሆነው በማለት ውጥረት የሚያባብስ አቋም አራምዳለች። ሚኒስትሩ በይፋዊ አገላለጽ ለሬውተርስ የዜና ወኪል ሲናገሩ ኢትዮጵያ ግድቡን አሁንም በተናጠል ውሳኔዋ መሙላቷን ከቀጠለች የሱዳን ሜርዌና ሮዛይርስ ግድቦች ኤሌክትሪክ የማመንጨት ስራ ላይ ስጋት ከመጋረጡ በላይ ከህዳሴው ግድብ የታች ተፋሰስ አካባቢ ያለን 20 ሚሊዮን የሚጠጋ ሱዳናዊ ደህንነት ለአደጋ ያጋልጣል ብለዋል። የሀገሪቱን የመጠጥ ውሃ ማዕከልም በአደጋ ተጋላጭነት ውስጥ ይጥለዋል ሲሉ ተደምጠዋል። በግላጭ ባይነገርም ግብጽ ሱዳንን አቋሟን እንድትለዋውጥ ብሎም በኢትዮጵያ ድንበር ላይ ወረራ እንድትፈጽም የጃዙር ተሳትፎ እንደምታደርግ በኢትዮጵያ መንግስት በኩል በየሳምንቱ ተደጋግሞ እየተገለጸ ይገኛል። ግዙፍ ግድቦች በሚገነቡበት ጊዜ በታች ተፋሰስ ሀገራት ከሚነሱ መሰረታዊ ጥያቄዎች መካከል የውሃ መጠን የመቀነስ ስጋትና የግድብ ደህንነትና ሊያስከትል ይችላል በሚል የሚያሳስበው መጥለቅለቅ ተጠቃሽ ናቸው። አሁን የሱዳን መንግስት የጸና አቋም ያለመኖር ተለዋዋጭነት የሚታይበትን ምክንያትና በትክክልም የህዳሴ ግድቡ የውሃ ሙሌት ለሱዳን የህልውና አደጋ ደቃኝ ነው ወይ ስንል የጠየቅነው የአባይ ፖለቲካና የባዕዳን ተልእኮ መጽሐፍ ደራሲ ጋዜጠኛ ስለአባት ማናዬ ተከታዩም ብሏል። ይሄ ከሱዳን የመጣ ነው ብዬ አላስብም። ከፍተኛ የሆነ የካይሮ ሰዎች ግፊት አለበት። አሁንም የካይሮ ሰዎች በካርቱም መለዮ ለባሾች በተጀርባ ሆኖ እየመሩ ይመስላሉ። በቅርቡ እንደምታውቀው በዳርፉርም ሆነ በደቡብ ኮርዶፋን ለ17 ዓመታት ሲዋጉ የነበረው አማጽያን በደቡብ ሱዳን አደራዳሪነት የሰላም ስምምነት አድርገዋል። ይህም አሁን ላይ ያለው የሱዳን ሉዓላዊ ምክር ቤት ካቢኔ ተሽሮ አዲስ ካቢኔ ይዋቀራል። በዚህም የተነሳ የሱዳን ወታደራዊ ሉዓላዊ ምክር ቤት መሪ አልቡርሃን ስልጣናቸውን ለማራዘም እኔ እንደውም ከሰሞኑ አዝማሚያውን ሳየው የግብፁ ፕሬዚዳንት አብዱልፈታህ አልሲሲን መንገድ እየተከተሉ ያለ ይመስለኛል። በሌላ በኩል ደግሞ የሱዳን የሲቪል አመራሩ ዶክተር አብዱላህ ሀምዶክም የራሳቸው አለ ሱዳን ውስጥ አሁንም የኢኮኖሚ ውድቀት በከፍተኛ ደረጃ ላይ አለ። ስለዚህ የኢኮኖሚውን ውድቀት እና ከውጭ የሚመጣባቸውን ግፊት ለመቋቋም የአባይን ፖለቲካ በተለይም የህዳሴውን ግድብ ፖለቲካ የጊዜ መግዣ አድርገው እየተጠቀሙት ይመስለኛል እንጂ ከዚህ በፊት የሱዳን የውሃ መሀንዲሶች በብሔራዊ የሶስትዮሽ ጥምር ኮሚቴ ውስጥም ሆነው እንደሚጠቅማቸው አጥንተውታል። አብዛኞቹ ተደራዳሪዎችም ትናንት ይጠቅመናል ያሉት ሰዎች ናቸው። የሱዳን መንግስት የቀጣይ ሐምሌ ወር የግድቡ ውሃ ሙሌትን በስጋት ከመመልከቱ ባለፈ አሜሪካ፣ የአውሮፓ ህብረት፣ የተባበሩት መንግስታትና የአፍሪካ ህብረት በግድቡ ዙሪያ የማደራደር ሚና እንዲኖራቸው ፍላጎት መያዙንና እቅድ መወጠኑንም አስታውቋል። በዚህ ጉዳይ ላይ የውሃ መስኖና ኤነርጂ እንዲሁም የውጭ ጉዳይ ሚኒስትሮች መስሪያ ቤቶችን ምላሽ ለማግኘት ያደረኩት ጥረት ለጊዜው ባይሳካም የውሃ መስኖና ኤነርጂ ሚኒስትሩ ኢንጂነር ስለሺ በቀለ ከቀናት በፊት በሰጡት መግለጫ ሱዳን ብቻ ሳይሆን ግብጽም ስምምነት ላይ የመድረስ ፍላጎት ያላቸው አይመስሉም ብለዋል። መጀመሪያ ስለ ሙሌቱ ሙሉ በሙሉ እንስማማ፣ ያንን እንደ ኢንተርሚዲየት ሰክሰስ ወስደን እንሄድበት የሚል ሀሳብ አቅርበናል። አይ ኮምፕሬሄንሲቭ ካልሆነ ይሉና በዚህ ዙሪያ ኢትዮጵያ ግድብ ከሞላስ ፌት አኮምፕሊ ይሆናል፣ ኮምፕሬሄንሲቭ ካልሆነ ነቲንግ ኢዝ አግሪድ አንቲል ኤቭሪቲንግ ኢዝ አግሪድ የሚሉ አረፍተ ነገሮችን በመጥቀስ እምቢታ ያሳያል። የግድቡ ሙሌት ያስጨንቀኛል የሚል አካል ካለ ስለ ሙሌቱ ነው ቅድሚያ የሚሰጠው። ስለዚህ ይህንንም ሀሳብ አይቀበሉም። ይህንን በምናይበት ጊዜ በአጠቃላይ እነኚህ ሀገሮች ስምምነቱ ላይ ለመምጣት አይፈልጉም ወይ? ሰባት ጊዜ ተቀምጠን ሰባት ጊዜም ምክንያቶች እየተፈለጉ ወደፊት እንደሚሄድ ተደርጓል። ሱዳን እስካሁን የቆዳ ስፋት መጠኑ በውል ያልታወቀን የኢትዮጵያን ድንበር በኃይል ጥሳ በመግባት በወረራ ይዛለች። ኢትዮጵያ 80% የቤንዚን ፍጆታዋን የምታስገባው በሱዳን በኩል ነው። ከትናንት ጀምሮ በዚሁ ሸቀጥ ላይ ከፍተኛ የሚባል የዋጋ ጭማሪም በኢትዮጵያ ተደርጓል። ሱዳንም ሆነች ግብጽ ከህዳሴው ግድብ በዘለለ ፍላጎታቸው በወንዙና ዘላቂ አጠቃቀሙ ላይ የመደራደር የጸና ፍላጎት ያላቸው መሆኑ ስምምነት ላይ ላለመድረስ ምክንያት ሆኖም ይገኛል። ለዲ ደብልዩ ለተጠናቀቀው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ።
ተከታዩ ዘገባ ደግሞ አድማጮች የናቶችና ጨቅላ ህፃናትን ጤና ይመለከታል። በአማራ ክልል በወሊድ ወቅት የደም መፍሰስ አሁንም ለናቶች ሞት ምክንያት ሆኖ መቀጠሉ ተገለጠ። ባለፉት 6 ወራት ከ1300 በላይ ህፃናት ከተወለዱ በኋላ ህይወታቸው ማለፉ ተነግሯል። አንዳንድ ባለሙያዎች የችግሮች ሁሉ መነሻ ለአዋላጅነት ሙያ የተሰጠው ትኩረትና የግንዛቤ አናሳ መሆን እንዲሁም በሙያው የመቆየት ፍላጎት አለመኖርና የግብአት እጥረት ዋናዎቹ ናቸው ይላሉ። የኢትዮጵያ አዋላጅ ነርሶች ማህበር ሰሞኑን በባህር ዳር ከተማ ባካሄደው ውይይት እንደተጠቀሰው የናቶችና የጨቅላ ህፃናት ሞት በተለያዩ ሁኔታዎች አሁንም እንደቀጠለ ነው። አለምነው መኮንን ከባህር ዳር ዘገባ ልኮልናል። የኢትዮጵያ አዋላጅ ነርሶች ማህበር ሰሞኑን ባዘጋጀው ውይይት እንደተጠቀሰው የናቶችና የጨቅላ ህፃናት ሞት በተለያዩ ሁኔታዎች አሁንም እንደቀጠለ ነው። በእለቱ የመወያያ ጽሁፍ ያቀረቡት በአማራ ክልል ጤና ቢሮ የናቶች ጤና አገልግሎት አስተባባሪ ሲስተር አዲስ አለም ጫኔ እንዳሉት አሁንም በተለያዩ ምክንያቶች ከሚሞቱ እናቶች ውስጥ 43% የሚሆኑት ህይወታቸው የሚያልፈው በወሊድ ወቅት በሚፈጠር ደም መፍሰስ ነው። ትልቁን ድርሻ ይዞ ይገኛል ደም መፍሰስ። በተለይ ከወሊድ በኋላ እንደምንፈልገው እየቀነሰ ግን ሁሌ ምክንያት እንዲሆን አንፈልግም። ምክንያቱም ተቋም ውስጥ ወልዳ ደም እንዳይፈስ አስቀድሞ መከላከል፣ ከፈሰሰም ደግሞ ደሙን የማስቆም ሂደቶች በርካታ አገልግሎቶች ስላሉ እንዳይኖር እንፈልጋለን። ለ43% የሚሆኑት ከመቶ ማለት ነው በደም መፍሰስ ምክንያት አሁንም እየሞቱ ከሞቱት ሰዎች ይሄን ያህል በመቶ ለማለት ነው ከሞቱት ሰዎች ነው የተሰራው ይሄ እንጂ ከሁሉም እናቶች አይደለም። ስለዚህ ትልቁን ድርሻውንም ይዞ ይገኛል። ስለዚህ በተቋም መውለድና ይሄንን ደም መፍሰስ መታደግ አለብን ነው። ባለፉት 6 ወራት 74% የሚሆኑት ህፃናት ሆስፒታል ውስጥ የተወለዱ ቢሆንም ከተወለዱት መካከል 83%ዎቹ ደግሞ እዛው ሆስፒታል ውስጥ እንደሚሞቱ በቀረበው ጽሑፍ ተገልጿል። ይህ እንዴት ሊሆን እንደቻለ ሲስተር አዲስ አለምን ጠይቀናል። ሆስፒታሎች ያው በርካታ አገልግሎቶችን ስለሚሰጡ ነው። ለአገልግሎትም የሚመጣው ሰው ከሌላው ተቋም ይልቅ ሆስፒታል የሚመጣው በርካታ ነው። በርካታ ሰው ሲመጣ ደግሞ የሞትም ቁጥር ሊጨምር ይችላል። አንድ ነገር ብቻ አይደለም ሆስፒታል ውስጥም ህይወታቸውን ሊያሳልፍብን የሚችለው። ከሆስፒታሉ ኢንፍራስትራክቸር የምንለው ምንድን ነው መሰረተ ልማት ጀምሮ ብዙ አስተዋጽኦ ያላቸው ነገሮች ይኖራሉ ለሞት ምክንያት የሚሆኑ ማለት ነው። ስለዚህም ተቋሞቻችንን መፈተሽ ያስፈልጋል ማለት ነው። ምንድን ነው የጎደለው? ምንድን ነው ሞቱ ሊቀንስልን የሚችለውን? ሁሉም በየደረጃው ማሰስና መፍታት የሚጠበቅብን ስራ እንዳለ ያመለክታል ማለት ነው። ቁጥሩ 1000 በላይ ነው እያወራን ያለ ነው። በጤና ጣቢያ የሚወልዱ እናቶች ቁጥር አሁንም ወደ ተፈለገው ደረጃ እንዳልደረሰ ያመለክቱት ባለሙያዋ 48%ዎቹ አሁንም ወደ ጤና ተቋማት አይመጡ። ችግሮቹ በርካታ መሆናቸውን የሚናገሩት ባለሙያዎቹ የግባት እጥረት ዋናው ነው። ግባቱን በተመለከተ እንደው ባናነሳው ነው የሚሻል። በተለይ እኔ አጋጣሚ ባህር ዳር ስላለሁ ይሻላል። የክልል ከተማው ላይ ስላለሁ እኔ ገጠር ላይ 2 ዓመት ሰርቻለሁ። እናቶች ወልደው ደም እየፈሳቸው እንኳን የሚቀጠል ግሉኮስ እንኳን ህይወት ለማዳ ግሉኮስ እንኳን ለመትከል ምን ይቸገርበት ሰዓት ነበር። የሚሟላ ኢንስትሩመንቶችም አልነበሩ። ምክንያቱም አንድ ጤና ቢሮ ብቻ ነበር ዝም ብሎ በእንት ላይ መጥቶ ግባት የሚያቀርብ የነበረ። በዚህ ምክንያት ግባቱም ችግር ነበረበት። የክፍያና የትምህርት እድሎች አለመኖርና ለአዋላጅ ነርስነት የሚሰጠው ትኩረት አናሳ መሆን ሌላው ችግር መሆኑን የሚናገሩት ባለሙያዎቹ ብዙዎቹ ሙያውን እየለቀቁ እንደሆነ አስረድተዋል። የባለሙያዎቹ ቁጥር ዝቅተኛ መሆን፣ የእውቀትና የትምህርት እድል አለመኖር ለሙያው ያለው ፍቅርና ፍላጎት መቀዛቀዙንም ይናገራሉ። ዳይፎች ላይ ኢንቨስት ፕሮፐርሊ ኢንቨስት ያደረገ ሀገር የእናቶችና የህፃናት ሞት በትንሹ በ80% ይቀንሳል። አንድ ሚድዋይፍ ሙሉ የሆነ ሚድዋይፍ ለመባል አግባብ የሆነ እውቀት አመለካከትና ስኪል ወይም ኮምፒተንሲ ሊኖረው ይገባል ማለት ነው። ኦልሞስት 57% የኢትዮጵያ ሚድዋይፎች በዲፕሎማ ሌቭል ያሉት እና አቅማቸው መገንባት ያስፈልጋል። እነዚህን ወደ ዲግሪ እንዲሁም ወደ ማስተርስ ማስተማር ያስፈልጋል። ይህን ካደረግ ሚድዋይፎች እናቶች ሞት እና ህጻናት ሞት መቀነስ ይችላሉ ብዬ አስባለሁ። የአማራ ክልል አዋላጅ ነርሶች ማህበር ሰብሳቢ አቶ መሳፍንት እውነቱ ችግሮች ቢኖሩም እንዲፈቱ ግፊት እየተደረገ እንደሆነ አመልክተዋል። አሬች አናስተምርም ይላሉ ጤና ቢሮዎች። ማተርኒቲ ኤንድ ቻይልድ ሄልዝም በተመሳሳይ ክሊኒካል ሚድዋይፍ የሚባለውን በማስተርስ ጭራሹን አጥፍተው የነበረበት ሁኔታ ነበር። ይህንን ከክልል ቢሮ ጋር በመነጋገር ክልልም የሰው ኃይልም ጥያቄያችንን በአግባቡ ተገንዝበው የክሊኒካል ሚድዋይፍ ትምህርትን እንዲያገኙ ተደርጓል። ባለፈው አመት ላይ ችግሮችን እያነሳን እየነቀስነ ከሚመለከተው ጋር እየተወያየን ለመፍታት ዝግጁ ነን። የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ወርቅ ሰሙ ማሞ በቀጥታ የተነሱ ችግሮችን መፍታት የሚችል ኃላፊነት ባይኖራቸውም አስፈላጊውን ግፊት እንደሚያደርጉ ቃል ገብተዋል። በአገር አቀፍ ደረጃ 17